አሰላሙዐለይኩም ወራሕመቱላሂ ወበረካቱህ። ውድና የተከበራችሁ የሙብ ሚዲያ ቤተሰቦች ባላችሁበት የአላህ ሰላም እዝነት ቸርነት ምንጊዜም ከእናንተ አይለያችሁ። እንግዲህ ዛሬም አንድ መልእክት ይዤ መጥቻለሁ። አንድ ወንድማችን ከሳውዲ በድምጽ አውዲዮ ልኮልኝ ነው። በጣም ያሳዝን ነገር ነው። አሁን ሳውዲ በሪያድ ላይ በጣም ተፍትሹ በጣም ጠንከር ብሎ እንደውም የባሰ ሆኗል። ህፃን ልጆችን ይያዙ አባታቹን አሳዩን ይያሉ ዘይት ወለዱ ልጆች። አንድ እናት ልጇ ተይዞባት አባቱን ካላሳየን ብለውት እና በደምስ ሜላከችልን አውዲዮ አለ መልእክት አለ አሰማችኋለሁ። እስኪ መልእክቱን ሰምተን እንመለስ። አሙቤ ሰላም አለይኩም እንዴት ነህ? ሰላም ነው? አረ ነገሮቹ በጣም እየከፉና በጣም ሰው እየተሰቃየን ያለው ነገሩ ብሶበታል ሙቤ። አላቅም ይሁን እንዴትን ምን እንደምንል። ዛሬ ደግሞ ይባስ ብለው አባትና ልጅ 18 አመት ያልሞላው ጻል ልጅ አባቱን ካላሳየን ይያሉ ይሄው ዛሬ ሁለት ልጆች ወስደዋል። አንድ 18 እና አንድ 17 አመት እዚህ ሀገር ተወልደው ያደጉ ናቸው። አባቱን ካላሳየን ብለው ወስደውታል። አለ ሮሮ በጣም እየበዛ ነው። በጣም ከምነግር በላይ በጣም አስከፊ ሁኔታ ላይ ነው ያለው። ብዙ ስሞታዎች አሉ። ከፈለክ ፈቃደኛ ከሆንክ እኔ ልከልሃለሁ ሪከርዳቸው። እንግዲህ እየተያዙ አሁን ደግሞ እየተያዙ ያሉት እነዚህ ሁለት ህፃን ናቸው። ከእናታቸው ነጥለው ያዟቸው። ይሄንና የአንደኛው ፎቶ ገና አለቀቁትም። ይሄኛው አንደኛው ፎቶ ነው። እንግዲህ እናትየው ግራ ገብቷት ቤት ቁጭ ብላ እያለቀሰች ነው። የማን አለ እንደሚባል ሙብ ብቻ አላቅም። እኔ ኤምባሲ ከሄድኩ ያስገቡኛሉ። ሰው ደግሞ ኤምባሲ ከሄድሽ መንገድ ላይ ትያዣለሽ። አሁን እኔ ነገ ያለኝ አማራጭ ኤምባሲ ልሄድ ነበረ። ኤምባሲ ከሄድሽ መንገድ ላይ ትያዣለሽ ብለውኝ ማለት ነው። እንዴት እንደሚሄድ አጥቼ ይኸው ግራ ገባኝ። ምናልባት ልጄን እንኳን ሳላገኝ መንገድ ላይ ብያዝሳ ብዬ ፈራውኝ። እስቲ ድረሱልኝ። እስቲ ሰላም አለይኩም ወራህመቱላሂ ወበረካቱ። ኡም አብደላ እንዴት ነሽ? ደህና ነሽ ወይ? ኡም አብደላ ድምጣችን ለሚመለከት አካል አሰምልን። ኡም አብደላ ሪያድ ሀየለማማ ሰበራው የተባባሰ ነው ያለው። አዋቂ ህፃን ሴት እርጉዝ ሳይሉ በጭካኔ በተሟላበት ሁኔታ ይዞ ሄዱ ነው። ከሄዱ በኋላ ዱሬ ሊኮ ግን ንብረት እየተዘረፈ እየተወሰደ ነው ያለው። ሌላው ደግሞ ሉካን ቡድን ለእስረኛ ብቻ ከሆነ ሌላ ሉካን ቡድን መንግስት ለምንድን ነው የማይልክልን? ውጭ ያለን ዜጎች እኮ በጣም በብዙ ችግር ሁኔታ ነው ያለ ነው። በራሳችን ትኬትም በራሳችንም ከፍለን ወጪ ለከፍለን ንብረታችንም ልጆቻችን ይዘን ለመግባት መንግስት ለምን መንገዱን ክፍት አያደርግልንም? ያለው ነገር ሉካን ቡዱ መጥቶ ለምን አያየው? ብዙ ችግር ነው ያለው። ስራ በአግባብ ወጥተን መስራት አልቻልንም። እንግዲህ ጀዛከላሁ ኸይረን ሰማችሁት ነው። በጣም የሚያሳዝን ነገር ነው። እኔ እንጃ የሪያድ ኤምባሲ ምን እያደረገ እንደሆነ አላውቅም። በጅዳ ኤምባሲ እንደምናየው ከሆነ ምክንያቱ ዛሬ ላይ ማለት ነው ዛሬ ላይ መታወቅ ያለበት ትላንት ጠግበን ነበር የተለያየ ነው። ዛሬ ሲረበን ደግሞ ማንም እክሌ ሆኖ እክሌ አማራ እክሌ ትግሬ የሚል ነገር የለም። ስለዚህ በችግር ሰዓት የተደጋገፈ በችግር ሰዓት አብሮ የሆነ ማለት ነው ምርጥ ኢትዮጵያዊ የኢትዮጵያኖች ስብስብ ስለሆነ ዛሬም ነገም ተነጎዳም ሁሉንም ማመስገን አለብን። ለወገን ወገንን ለመርዳት ሰው መሆን ብቻ በቂ ነው። ኖሮት አይደለም ተርፎት አይደለም። በጅዳ ኤምባሲ እንደምናየው ከሆነ ለእስረኞች አሁን ምግብ እያደረሰ በጭነት መኪና እየሞሉ በቀንቀል ለነሱ ለእስረኞች ምግብ የሚያስፈልገ ለሴቶች ልብስ፣ ፍራሽ፣ ሀፋዳ የተለያየ ነገር እያደረሱ ነው ያሉት ለህዝቦቹ አንተውልናል። በጅዳ ኮሚኒቲን በድጋሚ እንግዲህ እንደምትመለከቱት ቆንስላ ጽህፈት ቤትን ያው ሰራተኞች ጁምአ የረፍት ቀናቸው ሳይቀር እንዳለ ህዝቦቹ የሪያድ ኤምባሲ ግን ምን እያደረገ እንደሆነ አላውቅም። ስለዚህ እባካችሁ እነዚህ ወገኖቻችን እንደዚህ ሲሰቃዩ ለምንድን ነው እያየን ዝም ብለን ነው? እባካችሁን ተባባሯቸው፣ እዛ ያላችሁ ሰዎች እባካችሁ። በጣም ነው የሚያሳዝነው። እናት እንደዚህ ልጇን አታስትሰቃይ አታሳዝንም? ሁላችንም መቼም ልጆች አለን፣ እንዴት አንጨነቅም? እንደዚህ እህታችን ስትንጨነቅ እና በጣም የሚያሳዝን ነገር ነው። እባካችሁን ወንድም እህቶቻችን ይህን ቪዲዮ በተሻለ መጠን ለሌሎች ወንድም እህቶች ሼር አድርጉት፣ እንዲደርስ እንዲያዩ እንዲሰሙ። እና በሚቀጥለው ቪዲዮ እስከምንገናኝ አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሚን ኡመሚን ወቢቃዕን ሸታ